ብሔራዊ ባንክ የበጀት ዓመቱ የሁለተኛ የሩብ ዓመት የኢኮኖሚ ምልከታ ይፋ ባደረገበት መረጃ የሀገሪቱ የሁለተኛ የሩብ ዓመት የገቢ ምርት መግዣ መጠን ቅናሽ አሳይቷል። በተጠቀሰ የሩብ በጀት ዓመት በጠቅላላ ለግዢ የወጡ የገንዘብ መጠን 3.8 ቢሊዮን ዶላር ሲሆን ይህም ከአምናው ተመሳሳይ ወቅት አንጻር ሲታይ የ13.9 በመቶ ቅናሽ አሳይቷል። እንደ ምልከታው አምና በሀገሪቱ በተመሳሳይ የሶስት ወር ጊዜያት ውስጥ ለገቡ ቀውጭ የከፈለችው የገንዘብ መጠን 4.4 ቢሊዮን ዶላር ነበር። የዘንድሮ ቅናሽ የታየው በአንዳንድ ሸቀጣሸቀጦች ላይ ለምሳሌ እንደ ነዳጅ ያሉት ላይ የመግዣ ዋጋ ቅናሽ ማሳየት መሆኑን ምልከታው ትቷል። ለዚህም የዝቅተኛ ክፍያ ምክንያት መሆኑን አብራርቶ በሌላ በኩል በሀገሪቱ የውጭ ምርት መጠነኛ ጭማሪ ማሳየቱንና የሀገሪቱ የንግድ ሚዛን ጉድለትን በመጠን ጠበብ መደረጉን የኢትዮጵያ ብሔራዊ ባንክ ምልከታ ያትታል። በተጠቀሰው ጊዜ ውስጥ የሀገሪቱ የውጭ ንግድ ከባለፈው ዓመት ተመሳሳይ ወቅት አንጻር ሲታይ በ4.5 በመቶ እድገት ተመዝግቦበታል። በሀገሪቱ ተከፋይ የሆነው የገንዘብ መጠንም እንዲሁ በ13.6 በመቶ ቅናሽ እንደነበረው የኢትዮጵያ ብሔራዊ ባንክ የኢኮኖሚ ምልከታ ይገልጻል። በተጠቀሰው ጊዜ ውስጥ የተከፈለው የገንዘብ መጠን 5.2 ቢሊዮን ዶላር ሲሆን ከቀዳሚው ተመሳሳይ ወቅት ጋር ከነበረው 6 ቢሊዮን ዶላር አንጻር ሲታይ 13.6 በመቶ ቅናሽ አሳይቷል። ለዘንድሮው ቅናሽ የገቢ ቀውጭ ክፍያ መጠን እንዲሁም የዕዳ ክፍያ ቅናሽ እንደ አበይ ጉዳዮች የሚታዩ ናቸው። ለምሳሌ በባለፈው ዓመት የነበረው የብድር ክፍያ መጠን ከ1.5 ቢሊዮን ዶላር በላይ የነበረ ሲሆን ይህ መጠን በዘንድሮ ሁለተኛ የሩብ ዓመት ወደ 1.3 ቢሊዮን ዶላር መውረዱን የኢኮኖሚ እይታ ይፋ አድርጓል። በሌላ በኩል ወደ ሀገሪቱ የፈሰሰው የገንዘብ መጠን ከ4.1 ቢሊዮን ዶላር ወደ 4 ቢሊዮን ዶላር ወጥቷል። ሆኖም የክፍያ ሚዛን ጉድለቱ ከውጭ ንግድ መጨመርና የገቢ ቀውጭ ማለት ጋር ተያይዞ የክፍያ ሚዛን ጉድለቱ መጠቡን አሳይቷል።